هيلينيا يا ماكينا دمز ماكينا عيالو كزيمي مات عيالو يا ميل دمز عيال ادمز ان فاكت يا مكالبات يا جيت دمز انا مكنياتهم يانشين بال عيالو ماكينا كان اي بروفيساي شيلا هادا فيس انا هالرغادية كوسا فيديو هيلينيا يا ماكينا دمز ماكينا عيالو كزيمي مات عيالو يا ميل دمز عيال ادمز ان فاكت يا مكالبات يا جيت دمز انا مكنياتهم يانشين بال عيالو ماكينا كان اي بروفيساي شيلا هادا فيس انا هالرغادية كوسا فيديو يسوس يتبارك مكنياتهم شوفير عيالو هيلينيا دمز اسمعلو እግዚአብሔር አምላክ አሁን ጣልቃ ገብቷል ወደ ወልቂጤ የደዚ ጥሎኝ ነው ያለፈው ካናይ ፕሮፌሳይ ፕሮፌሳይ እግዚአብሔር አምላክ አኒ አዱፍራሲ ፕራዲያማ የጌታ ስም የተባረከ ይሁን እሙ እሙዬ እሙዬ አንቺ ነሽ እሙ የምትባይ አንቺ ነሽ እግዚአብሔር አምላክ ዛሬ ላንቺ ታምራት ያረከ አሜን ምክንያቱም ብቻሽን አታሳድግም ብቻሽን አትመሪም ብቻሽን አትቀሪም እግዚአብሔር አምላክ ያንቺን ባል ሊነጥቅ ያለውን አሁን ነጠቀው አሜን ወይኔ የእግዚአብሔር ሰው አንተ ለምን አሜን አይልኝ አልተመቸኝም ይያልኩት ነው የመጣው አነዳድክ አልተመቸኝም አባቀስ ብለክ ልጃያለሁ ዘሞ መንፈስ ሰው አንተ ደግሞ እንደማታም ይፈቀደልኝ ከዚህ ከዚህ ጧ የሚል ድምጽ ሰማው ይሄ መገልበጣል ምት ነው ግጭት ነው አለ እግዚአብሔር አምላክ አሁን አንቺን ባልሽን ታድገዋል ጌቾ ምንሽ ነው ጌቾ የህቴም ጓደኛ ነው ያጎቴም ጓደኛ አለ ንግድ ምንግድ የትኛው ነው ነጋዴው ጌቾ ካጎቴ ጋር አኒ ያጎፍ ራዲያማሳ ሀ ቡናዎች አያሉ ካናይ ፕሮፌሰር yes አይ አይ ኢየሱስ ክርስቶስ የተባረከ ይችላል አንድ ሰው ዛሬ ታምራት ያረጋል አሜን ምክንያቱም ጌቾ ነው ያለው ቡና ያለው ንግድ ያለው የእግዚአብሔር መንፈስ አንቺም ዘረሽም ዛሬ መራራ ነገራችሁ እንደዚህ ነው ተቀየረው አሜን የጌታ ስም የተባረከ ይሁን አሜን አንቺ ባለ ጠጋ ነው የምትሆኚው አሜን ሀዘን አትሰሚም ጅም ብቻ ያጂ ቴክ ኢት ጂሰስ ክራይስት ኦፍ ናዝሬት የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ